ሰላም ሰላም እንዴት ናችሁ ጓደኞቼ? ዛሬ ማሳያችሁ ደግሞ ምርጥ ስክሪን ሪከርደር ነው። በዚህ ማንኛውንም የምትሰሩት ነገር ሪከርድ ማድረግ ትችላላችሁ። በቀጥታ ወደ ዩቲዩብ ወይም በገባችሁ ሰዓት ይህን ቪዲዮ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። ቀጥታ ወደ አፕሊኬሽኑ ነው የሚሄደው። አፕሊኬሽኑ ይህን ይመስላል። ላሳያችሁ ለምሳሌ እሺ አፕሊኬሽኑ ይሄ ነው። እዚህ ጋር ስሙ አለ ኤክስ ሪከርደር ይባላል። እናንተ ሰርች ማድረግ ትችላላችሁ ጉግል ፕላይ ወይም ጉግል ስቶር ፕላይ ስቶር ማለት ነው። ቀጥታ ወደ አፕሊኬሽኑ ሄድና ከፍታለሁ። አሁን ምርጥ ሴቲንጎችን አሳያችኋለሁ እንዴት እንደሚከፍትና እንዴት ታክቲቭ እንደሚሆን ተከታተሉኝ። ሰብስክራይብ ማድረጋችሁን አትርሱ። አሁን ቀጥታ ወደ ሴቲንግ ነው የምንሄደው። ሴቲንግ እዚያ ነው የሚገኘው። እዚህ ታች አለ ሴቲንጉ። በቀጥታ ይሄን እዚህ ስለጋረደብኝ ነው ይቅርታ። ሴቲንግ እንገባለን። እዚህ የመጀመሪያው ምንድነው? አሁን ለምሳሌ እዚህ ላይ መጀመሪያው ይሄ ነው። በድምጽና በድምጽ አልባ የምንሰራው ስራ ነው የሚሆነው። እዚህ ላይ እዚህ ክሊክ ስናደርገው ምን ይመጣልናል? በድምጽ ከፈለግን ማይክሮፎን የሚለውን እንጫናለን። ካልፈለግን ደግሞ ሚዩት የሚለው አለ፣ እሱን መጫን እንችላለን። እዚህ እንመጣና ክሊክ እናደርጋለን። ይሄ ድምጽ አልባ ማለት ነው። ማይክሮፎን ከፈለግን ደግሞ ወይም ደግሞ በድምጽ እንድንቀርጽ ከፈለግን ማይክሮፎን ማለት እንችላለን። ሪዞሉሽን እንደናንተ ፍላጎት ነው። 240 ማለት በጣም ዝቅተኛ ነው። 360 ማለት መካከለኛ ወይም ግማሽ ማለት ነው። 480 መጠን ያለ የተሻለ የተባለ ነው። እየጨመረ ሳይዙ እየጨመረ ይልና 700 ይላል። 700 የመጨረሻው አሁን ተሻሽሏል። የመጨረሻውን በአሁኑ እንደዚህ ስልክ ወይም ደግሞ አሁን ባለውበት 1080 ነው። ሃይ የሆነ ሪዞሉሽን እና ጥራት ያለው የካሜራ ወይም ጥራት ያለው ምስል የሚያሳይ እንትን ነው። እናንተም የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ በጣም ዝቅተኛ በሜጋባይት ይቀንሳል። ወይ ሪዞሉሽኑ ሲቀንስ ሜጋባይት ይቀንሳል። እንደፈለጋችሁ ማድረግ ይቻላል። እኔ ለጊዜው 1000 ብየዋለሁ። ኳሊቲ እናንተ የፈለጋችሁትን አውቶ ማለት ስላላችሁ እንደፈለጋችሁ ነው። እንግዲህ እንደናንተ የሜጋባይት ፍላጎት ነው። ቢትሬት 60 ቢሆን ይመረጣል። ካልሆነ ደግሞ 30 እዛ ውጭ ለምሳሌ እዚህ ጋር አልገባንም። አውቶ ቢሆን ግን በራሱ የመምረጥ እድል ይኖረዋል ማለት ነው። ኦሪየንቴሽን አብዛኛው ምርጥ ቪዲዮ ለመስራት እዚህ ጋር ላንድስኬፕ ይወጣል። እዛ አውቶ ለሁለቱም ይሆናል ማለት ነው። ለሁለቱም ይሆናል። እናንተ ምርጫ ነው የሚሆነው። ኤክስተርናል የሚለው እዚህ ላይ ለምሳሌ ሴቭ ሎኬሽን ይሄ ሚሞሪ ኢንተርናል ኤክስተርናል ወይም ደግሞ ከሚሞሪ ነው ወይስ ከቀፎ ነው ሴቭ መሆን ያለበት ይሄ ቪዲዮ የሚለው ነው። ይሄን ክሊክ በማድረግ መምረጥ ትችላላችሁ።
ክሊክ በማድረግ ኢንተርናል ወይም ደግሞ ኤክስተርናል ብላችሁ መምረጥ ይቻላል። ይህ የእናንተ ምርጫ ነው። እንደሚሞራችሁ ሳይዝ ነው የሚወሰነው። እዚህ ጋር የምታዩት ደግሞ ይህ ቪዲዮ ሪከርድ ማድረግ በምትጀምሩበት ሰዓት ምን ያክል ሰዓት ቆይቶ ይጀምር የሚለውን ነገር ነው የሚያሳየው። እናንተ ለምሳሌ ከዚህ ጋር ክሊክ አድርጋችሁ መጨመር ይቻላል። 10 ሰከንድ በኋላ ጀምር ማለት ይቻላል። 5 ሰከንድም ይቻላል። 3 ሰከንድም ይቻላል። እንደፈለጋችሁ እንደምትፈልጉት መምረጥ ነው እንግዲህ። ይሄኛው ቀጣይ ምንድነው? ቪዲዮ የምታዩትን እዚህ ስክሪን ላይ የሚታየውን በፎቶ መልክ ስክሪንሾት የምናደርግበት መንገድ ነው። ስክሪንሾት እንድናደርግ ማብራት ማለት ነው። ላይክ እዚህ አለ አይደለ? ይሄ ለምሳሌ መጥቶልኛል። ይሄ አሁን በመነካበት ሰዓት ስክሪንሾት ያደርገዋል ማለት ነው። ስክሪንሾት ያደርግልኝ ማለት ነው። ሌላው ምንድነው ደግሞ ካሜራ ነው። የፊት ካሜራ ይሄን በመነካበት ሰዓት ያመጣዋል። መልእክት ወይም ማለት የፈለጋችሁትን ነገር ፊታችሁ እንዲታይ ከፈለጋችሁ በምትቀርጹበት ሰዓት ይሄን በመንካት በቀጥታ ማሳየት ይቻላል ማለት ነው። ሌላው ብሩሽ ምንድነው? ይሄ ምንድነው? አሁን የምነካው ነገር ይሄ ቀስት በመነካበት ሰዓት የሚፈጠረው ይሄን ስለነካው ነው። ወይም ደግሞ ይሄን በመንካት ይሄ ነው። ይሄ ብሩሽ አለ አይደለ? ይሄን በመንካት ይሄኛውን ይሄን በተን ማምጣት እችላለሁ ማለት ነው። ወይም ደግሞ ይሄ በተን ማለት ነው። ይሄን በተን ማምጣት እችላለሁ በቀላሉ ማለት ነው። ሸውተች ነው ለምሳሌ የመጨረሻው ምንድነው? ሸውተች ይላል። ይሄ ምን ነካው ነገር በቀላሉ እንዲታይልን ወይም ደግሞ ማሳየት እንዲችል ስክሪን ላይ መታየት እንዲችል የሚያደርግ ነው። ይሄን ተጠቀሙበት። ሌላው ላንጉጅ ነው። ላንጉጅ መምረጥ ትችላላችሁ። የፈለጋችሁትን ላንጉጅ መምረጥ ትችላላችሁ። ለዛሬ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቻው